በዘውዲቱ ሆስፒታል እንቅርት ለማውጣት ሆድ የቀደዱት ሐኪም ከስራና ከደሞዝ ታገዱ። አንገት ላይ በማበጥ የሚታወቀውን እንቅርት በቀዶ ጥገና ለማስወጣት ከወራት በፊት ተመዝግባ ስትጠባበቅ ከርማ ሚያዝያ 12 ቀን 2008 ዓ ም በቀጠሮዋ ቀን በዘውዲቱ መታሰቢያ ሆስፒታል የተገኘችውን ወጣት አንገቷን ሳይሆን ሆዷን በመክፈት መልሰው የሰፉ ሐኪም ከስራና ከደሞዛቸው መታገዳቸውን ሆስፒታሉ ለሪፖርተር ገልጸዋል። ሐኪሙ ልምድ ያላቸውና ለረጅም ጊዜ የሰሩ ቢሆኑም በተፈጸመው ስህተት የመጀመሪያው ተጠያቂ በመሆናቸው የመጀመሪያውን የእግድ እርምጃ ሆስፒታሉ መውሰዱን የዘውዲቱ ሆስፒታል ዋና ስራ አስኪያጅ ዶክተር ተረፋ አሰፋ ተናግረዋል። ለወራት ተራ በመጠበቅ ሚያዝያ 12 ቀን 2008 ዓ.ም በወጣትነቷ አንገቷ ላይ አብጦ የሚታየውን እንቅርት በቀዶ ሕክምና ለማስወገድ ወደ ሆስፒታሉ ያመራችው የ23 ዓመቷ ወጣት ሰላም ደሞዜ ትባላለች። የሆስፒታሉ ዋና ስራ አስኪያጅ ዶክተር ተረፈ ለሪፖርተር እንደገለጹት እንደ አጋጣሚና እንደ እድል ሆኖ በዕለቱ ቀዶ ሕክምና የሚደረግላት ሞክሼ ስም ያላት ሰላም ኪሮስ የምትባል ሌላ ታካሚ ነበረች። ሆስፒታሉ የመማር ማስተማር ስራም ስለሚካሄድበት ቀድማ ወደ ቀዶ ጥገና ክፍል መግባት የነበረባት ሰላም ኪሮስ የነበረች ቢሆንም ቀዶ ጥገና የሚደረግላቸውን ህሙማን ቀደምት የህክምና ታሪክ የሚመዘግቡ ተማሪዎች ሊያነጋግሯት ወደ ሌላ ክፍል ወስደዋት መዘግየቷን ገልጸዋል። ቀዶ ህክምናውን ለመጀመር ሁሉም ነገር ተዘጋጅቶ የሚጠብቁት ሐኪሙ ስለነበሩ ተራዋ የደረሰውና የሐሞት ከረጢት ቀዶ ጥገና የሚደረግላት ሰላም ኪሮስ የነበረች ቢሆንም ሐኪሙ እንደመጡ ታማሚዋ እንድትገባ ሲጠይቁ የገባችው እንቅርት ለማስወጣት ተራዋን ስትጠባበቅ የነበረችው ሰላም ደሞዜ መሆኗን ስራ አስኪያጁ ተናግረዋል። ሰላም የሚለውን ስም ብቻ በማየት ሁለት ነርሶችና አንድ የማደንዘዣ ባለሙያ ይዘው የገቡት ሐኪም ማደንዘዣ ተወቅታ በሰመመን ውስጥ የነበረችውን የእንቅርት ህክምና ፈላጊዋን ሰላም ደሞዜ ሆድ መክፈታቸውን ስራ አስኪያጁ ጠቁመዋል። የሰላም ደሞዜ ሆድ እንደተከፈተ የሐኪሙ ረዳቶች የህክምና ታሪክ መመዝገቢያው ሰነድ ሲመለከቱ ሐኪሙ ያደረጉት ቀዶ ህክምና ስህተት መሆኑን በማወቃቸውና በመናገራቸው ሐኪሙ የሰላም ደሞዜን ሆድ ዘግተው አንገቷን በመክፈት እንቅርቷን እንዳወጡ ዶክተር ተረፋ አስረድተዋል። በወቅቱ በተለይ የሰላም ደሞዜ ቤተሰቦች ከፍተኛ ድንጋጤና አለመረጋጋት ውስጥ ገብተው እንደነበረ የገለጹ ስራ አስኪያጁ የህክምና ባለሙያዎች እነሱን ካረጋጉ በኋላ ቀዶ ጥገናውን ያደረጉት ሐኪምና ሆስፒታሉ ታካሚዋንና ቤተሰቦቿን ይቅርታ መጠየቃቸውን ገልጸዋል። በወቅቱ ስህተቱ የተፈጸመው በስራው ላይ በነበሩት ሐኪሙ፣ ነርሶቹና የማደንዘዣ ባለሙያው ቢሆንም ዋናው ተጠያቂ ሐኪሙ በመሆናቸው ከስራና ከደሞዝ በማገድ ለህክምና ዲሲፕሊን ኮሚቴና ለሚመለከታቸው ሁሉ በማሳወቅ ውሳኔ እየተጠባበቁ መሆኑን አስረድተዋል። ከ1200 በላይ ህሙማን ተመዝግበው ለበርካታ ወራት ወረፋ በመጠበቅ ላይ በመሆናቸው ካለፉት 15 ቀናት ጀምሮ በዘመቻ ስራ ህክምና በመስጠት ላይ መሆናቸውን የሚናገሩ ስራ አስኪያጁ ሰላም ደሞዜም ተራ ደርሷት የመጣች ታካሚ መሆኗን ተናግረዋል። ሐኪሙ የሆስፒታሉ ቋሚ ሰራተኛ ሳይሆኑ ባለው የሐኪም ችግር ምክንያት በኮንትራት ተቀጥረው እየሰሩ ያሉ የረጅም ዓመታት ልምድ ያላቸው መሆኑን የገለጹ ስራ አስኪያጁ በሆስፒታሉም ሆነ እሳቸው በሰሩበት ዘመን እንደዚህ ያለ ስህተት ተፈጽሞ እንደማያውቅ አስረድተዋል። አንድ ሐኪም የህሙማኑን በሽታ ሳያውቅ ማንነቱን ሳያረጋግጥና እምኑ ላይ ቀዶ ህክምና እንደሚደረግለት ሜዲካል ግራፍ ሳይኖረው የተኛን ሰው ዝም ብሎ እንዴት በቀዶ ህክምና ሊከፍትና ሊዘጋ እንደሚችል የተጠየቁት ስራ አስኪያጁ በዓለም አቀፍ ህግ የሚታወቅ የዓለም ጤና ድርጅትና ኢትዮጵያም የሚሰሩበት ሜዲካል ቼክ ሊስት የሚባል አሰራር እንዳለ ተናግረዋል። እንኳን ቀዶ ህክምና ቀርቶ አንድ መድኃኒት ለታካሚ ሲታዘዝ አለርጂክ እንዳይሆንበት ደሙ ተረጋግጦ ነው የሚሰጠው ብለዋል ስራ አስኪያጁ። በህክምና ላይ ችግር የሚፈጠርና የሚያጋጥም ቢሆንም እንደዚህ ያለ ስህተት ግን በተለይ በዘውዲቱ መታሰቢያ ሆስፒታል አጋጥሞ እንደማያውቅ ገልጸው ከመድኃኒት ጋር በተያያዘ ግን የሚፈጠሩ ችግሮች ቢኖሩም ሳይታወቅ ተሸፋፍነው እንደሚያልፉ ተናግረዋል። በሰላም ደሞዜ ላይ የተፈጸመው ስህተት ግን በመሸፋፈን የሚታለፍ ባለመሆኑ ሊታወቅ መቻሉን አክለዋል። የአንገቷን እንቅርት በቀዶ ጥገና ለማስወገድ ሄዳ ጤነኛ ሆዷም ተቀዶ በሆስፒታሉ አንደኛ ፎቅ ላይ ተኝታ የምትገኘውን ሰላም ደሞዜን ሪፖርተር አነጋግሯታል። ለቤተሰቦቿ ሁለተኛ ልጅ የሆነችውና በኦሮሚያ ክልል አርሲ ዞን አስኮ ቀበሌ ውስጥ ተወልዳ እስከ 13 ዓመቷ ድረስ እዚያው ማደጓን የምትናገረው ሰላም ደቦዜ ላለፉት 13 ዓመታት ወደ አዲስ አበባ መታ ከእህቷ ጋር እንደምትኖር ተናግራለች። የ23 ዓመቷ ወጣት የግል ስራ እየሰራች ከእህቷ ጋር ስትኖር አንገቷ ላይ ያበጠውን እንቅርት ለማስወገድ የያዘችው ወረፋ ለሆዷን መትረፉ እንዳሳዘናት ገልጻለች። እንደ ህመም ቆጥረው በቀዶ ህክምና እንደሚድንላት ሙሉ እምነት ይዛ ወደ ሆስፒታሉ በመሄዷ በአንገቷ ላይ የተደረገው ቀዶ ጥገና ምንም እንደማይሰማት ተናግራለች። ነገር ግን እሷም ሳታስበውና በማታውቀው ሁኔታ ተከፍቶ የተዘጋው ጤነኛ ሆዷ ግን ጥዝጣዜው አላስተኛ እንዳላት ትናገራለች። ዶክተሮቹ አይተዋት ቅዳሜ ሚያዝያ 15 ቀን 2008 ዓ.ም ትወጫለሽ ብለውኛል ካለች በኋላ ፊቷ ክፍት ብሎትና የግንባሯ ቆዳ ተሸብሽቦ ህመሟን ማዳመጥ ቀጥላለች። ለሐሞት ጠጠር ቀዶ ጥገና ወደ ሆስፒታል የሄደችው ሰላም ኪሮስ ማደንዘዣ ወስዳ የነበረች ቢሆንም በስህተት አንገቷ በቀዶ ጥገና ሊከፈት ሲል ራሷን ተከላክላ ማዳኗ ታውቋል። ስህተት በመስራታቸው የተደናገጡት የህክምና ባለሙያዎቹ በኋላ ግን የሐሞት ጠጠር ቀዶ ጥገና
አድርገውላት በመልካም ጤንነት ላይ እንደምትገኝ መረዳት ተችሏል። የዘገባው ምንጭ ሪፖርተር ጋዜጣ ነው።